What I'm praying we have. Number, good luck. Good luck. እጅግ አድርገህ ስለምትወደን እኛም ደግሞ ከፍጹም ልባችን ለአንተ የሚገባው ክብርና ምስጋና ይዘን ቀርበናልና ተቀበለን። እግዚአብሔር አባታችን እኛ ኃጢአት ሰርተን ከአንተ ከተለየን በኋላ ጌታ ኢየሱስ ክርስቶስን የኃጢአታችን ሁሉ ዋጋ ለመክፈል ይችል ዘንድ መስዋዕትነት እንዲከፍል በቀራንዮ መስቀል ላይ እንዲሰቀል በማድረግ እኛን የእግዚአብሔር ልጅ የሰማያዊ ቤተ መንግስት አባሎች ስላደረከን ክብርና ምስጋና ላንተ ይሁን። እግዚአብሔር አባት ሆይ በዚህ በጋምቤላ ብሔራዊ ክልል የሶስቱ መላእክት መልእክት በታላቅ ኃይልና በፍጥነት እንዲሰራጭ እዚህ ያሉትን ሰዎች ልጆች፣ አምባሳደሮች፣ ወኪሎች አድርገህ ስለመረጥካቸው እናመሰግናለን። ዛሬም የሚቋቋመው ህንድ ሰበካ ይህንን ስራ ለማሰራጨት ስለሆነ እዚህ የተገኙትንና እዚህ ለመገኘት እያሰቡ ከቦታ እርቀትና ከአንዳንድ ችግር ምክንያት የተነሳ ወደዚህ ለማምጣት ያልቻሉትን ቅዱሳን ልጆችህን በሙሉ በተለየ ዘይት እንድትቀባቸው፣ የተለየ ጥበብ እንድትሰጣቸው፣ የተለየ ጸጋ እንድታበዛላቸው፣ መንፈስ ቅዱስን በውስጣቸው እንድትሞላ፣ በመንፈስ ቅዱስ እንድታጠምቅ ከዚህም ተነስተው ቅዱስ ቃልህን የሶስቱን መላእክት መልእክት በፍጥነት በጋምቤላ ብቻ ሳይሆን በመላው ኢትዮጵያና በአካባቢ ባሉ ቦታዎች ሁሉ ለማሰራጨት ይችሉ ዘንድ እንድትረዳቸው እንማጸናሃለን። እግዚአብሔር አባት ሆይ ይህንን ፕሮግራም ለመሳተፍ ወደዚህ የመጡትን ሰዎች ሁሉ በሰላም ስላመጣቸው፣ ከዲቪዥን የመጡትን እንግዶች፣ ከዩኒየን የመጡትን እንግዶች፣ ከዚህ ከጋምቤላ የተሰበሰቡትን ሰዎች በሙሉ እዚህ ስለሰበሰብካቸው ክፉ ነገር